በርካታ ሰዎች ከየተኛው አመት ከየተኛው ጊዜ በዛሬ ፈውስ ይሆናል። አረ የምስራች ፈውስ ይሆናል። አረ የምስራች ፈውስ ይሆናል። አመናችሁ ደማ በአንድ በሃይሎች ወኝ ለመላ ለኢትዮጵያ ሰው ለቃል አውጣለሁ። ለኢትዮጵያ ሰላም ይሆናል። ለአዲስ አበባ ሰላም ይሆናል። ለውጮ ሰላም ይሆናል። ለውጮ ሰላም ይሆናል። ነገሮቻችሁ ይቀየራል። እስቲ አሜን። አንድ ሰው ለሰው እንኳን ደስ አለ በሉ። እስቲ ተባውለ እስቲ እንኳን ደስ አለ፣ እንኳን ደስ አለሽ። እግዚአብሔር ይጎበኝሻል። We're gonna make it.
ለጌታ በደንብ ጨምር ይመስገን።